ስራችን እንደምሰጣችሁ እና ማጥሩ መቼስ በየቤታችሁ ማጥሩ ያቀርባችሁ ብለ ተስፋ አደርጋለሁ። እኔ ሚስሜሮ ነበርኩ ዛሬ የሁለተኛ ክፍል አማርኛ እንደያለን። በዚህ መሰረት የተሰጠን ዋና ቃል ወደ ተለያዩ ቅርጾች እንቀይራለን። እንዴት ነው እንቀይራው? የተሰጠን ቃል ወደ ተባታይ ጾታ ወይንም ተባታይ ጾታ ስንል የወንድ ጾታ ነው የሚወክለውና እና ወደ አንስታይ ጾታ እንቀይራለን። አንስታይ ጾታ ስንል ደግሞ የሴት ጾታ ነው የሚወክለውና ማለት ነው። ስለዚህ በዚህ መሰረት ምሳሌ አንድን ስናይ ዘናጭ የሚል ቃል ተሰጥቶናል። ዘናጭ የሚለው ቃል ወደ ተባታይና ወደ አንስታይ ጾታ እንዴት እንቀይራለን? ዘናጭ የሚለው ዋና ቃል አለ። ወደ ተባታይ ጾታ ማለት ወደ ወንድ ጾታ ስንቀይራው ዘናጩ ይሆናል። ወደ አንስታይ ጾታ ወይም ወደ ሴት ጾታ ደግሞ ሲቀየር ዘናጫ ይሆናል ማለት ነው። ምሳሌ ሁለት ተማሪ የሚል ዋና ቃል ተሰጥቶናል። ተማሪ የሚለው ዋና ቃል ወደ ተባታይና ወደ አንስታይ ጾታ እንቀይራለን ማለት ነው። ተማሪ ዋና ቃልና ወደ ተባታይ ጾታ ስንቀይረው ምን ይሆናል? ተማሪ ይሆናል ማለት ነው። የወንድ ጾታ ነው ይሆናል። ወደ አንስታይ ጾታ ደግሞ ስንቀይረው ተማሪ ይሆናል። አንስታይ ጾታን የሚወክልልን ምን ነው ብለና የሴት ጾታን ነው ብለና ስለዚህ ተማሪ ተማሪው ተማሪዋ የሚል ሁለት የተለያዩ የቅርጽ የተቀየሩ ቃላቶች አግኝተናል ማለት ነው። ምሳሌ ሶስት ላይ ሲሄድ የተሰጠን ዋና ቃል ልብስ ነው። ልብስ ዋና ቃልና ወደ ተባታይ ጾታ ወይም ወደ ወንድ ስንቀይራ ልብስ ነው ይሆናል። ወደ ሴት ጾታ ወይም ወደ ተባታይ ስንቀይረው ደግሞ ልብሷ ይሆናል። ወደ አንስታይ ጾታ ስንቀይራ ከታ ልብሷ ይሆናል ማለት ነው። በዚህ መሰረት የተሰጠን የተለያዩ ቃላቶች ዘፋኝ፣ አቃሽ የሚል ቃል ተሰጥቶናል። እነዚህ ወደ ሁለት ጾታ እንቀይራለን ማለት ነው። አመሰግናለሁ።